ተወለተር በላይ መብራት የለም ነው በቃ የለም ነው የሚባል ተደጋጋሚ ቅሬታ አቀርበናል። ከታችኛው ማውቀር ጀምረን እዚህ ካሉ ከተማ ስራ አስፈጻሚዎች አሉ ለወረዳ ማውጣይቀናል ዞንም ያወጣቻለ መጠመቀናል ግን መፍትሄ የሚሰጥን ሰው አላገኘንም። እነሱም በደንብ ግልጽ የሆነ መረጃ ያላቸው አይመስለኝም። አንደኛው ስጠይቀው ካቅማችን በላይ ነው ይላል ሌላኛው ደግሞ መብራት አልጠፋም በሚል በቃ ግልጽ የሆነ ሐሰት የመብራት ኃላፊ ሆነ መብራት አልጠፋም በሚል ያለው በቃ በጣም የተጋነነ ዝም ብሎ የሌለ ነገር ማቀረብና አለ። አንዳንዶች ደግሞ እንዲሁ ያለውን ነገር በማስረዳት እየተባበሩ ነው ግን ዞሮ ዞሮ እኛ የምንፈልግ መፍትሄ ነበር መፍትሄ የሚያቀርብልን ሰው ማግኘት አልቻልንም። ጸጉር ቤቶች አሉ ራሳቸውን ቤተሰብ የሚመራ በዚያ ውስጥ አለ ወፍጮ ነው ወፍጮ ላይ አሁን ያሉ ከስራ ያሉ ሰዎች አሉ እነሱን ሰዎች ጨምሮ ነው እየጎዳ ያለ። እንጨት ስራ አለ የኔ እንጨት ስራ አለኝ እሱ የእንጨት ስራ ማሆን ቆሟል ከወረዲ ስራ ቆመናል። ስሜ ወርክሾፕ ጣፋ ይባላል የምኖረው በዋድ አዲስ አለም ንዑስ ወረዳ። ያው አሁን ተዳደረበት የስራ መስክ የጀበና ቡና ሻይ ቡና ማለት ነው። ና አሁን ባለው ሁኔታ በመብራት ዙሪያ በጣም እየተበደል ነው አዲስ አለም ላይ በጣም ማለት ነው። መብራት ከመጥፋቱ አኳያ ውሃ የለም ወፍጮ የለም። አሁን ወፍጮ መጫው አመት ባል ነው ወፍጮ እዚህ ከመጥፋቱ አኳያ ደንበጫ ሄደን ነው እናስፈጭ ደንበጫም መኪና ትራንስፖርት የለም ወረፋም ደንበጫው በተመሳሳይ። ውሃን በተመለከተ ደግሞ ውሃ አዲስ አለም ነው ሁለት ወርን አስቆጠረናል እኔ አሁን ባልሳሳት እንደ ሁለት ወር በቃ ውሃ የለም በታምር ምንም ነገር በሽታው መጣል እየተባለ ነው በዚህ ሰው እየተጎዳ ነው እጃችሁን ታጠቡ ተከላከሉ እየተባለ ነው ግን በምንድን ነው ውሃ የምንታጠቡ? ወራጁ ሀዛሬ ወረድ ብላችሁ ብታዩት ያለው ወረፋና ያለው የሮቶ ብዛት ቀኑ ሙሉ ውሎ ሳያገኝ የሚመጣበት ወቅት አለ። ለሊት ወረፋ ለሚያዝ ለሊት ሂዶ ወረፋ ለሚያዝ ጅብ የሚያባረረው ጅብ የሚይዘው ሰው ብዙ ሰው አለ። በዚህ የአዲስ አለም ህዝብ በጣም እየተጎዳ ነው በጣም እየተበደለ ነው ሰው እንደ አዲስ አለም ወረዳ ወረዳው ውስጥ እንዴት እያየው ነው እኛን ክልሉስ እንደምን እያየን ነው? በወፍጮ ቤት ዙሪያ አሁን ከኛ ሰርተን በልተን ምናድረው አናጣም ከኛ የባሱ ደግሞ ብዙ ደሃ ብዙ ከአካል ወፍጮን በተመለከተ ብዙ ነው። እንግዲህ አዲስ አለም ላይ በመብራት ሰው ብዙ ነው በብዙ እንትን ነው የሚንቀሳቀሰው። ከዚህ በፊትም ያው የተቆራረጠ ቢሆንም ከዚህ በፊት እንደ ዘንድሮ ብሶ አያውቅም ከዚህ በፊትም ያው አለ ግን ቢሆንም ያው ተመጣጣኝ ነው እንዲም ባይሆን እዚህ አሁኑ ግን በጣም ብሷል በጣም። አሁን ውሃ እኔ እዚህ ጋር የቧንቧ ውሃ አለኝ የጥር ስላሴ የቀዳሁ ነኝ እዚሽ ጋር ይሄ ምንም እንትን የሌለው ማለት ነው። ውሃ አንድ ጀሪካን ውሃ ዛሬ 10 ብር እና 15 ብር እየተሸጠ ነው እና ይሄን ገዝተን ነው ወይ ሰው የሚኖር? በሽታውስ እንዴት ነው? አሁን በሽታውን መቋቋም የምንችለው በምን አይነት እንትን ነው? በሚያሳዝን ሁኔታ የካቲት አጋማሽ ጀምሮ መብራት የለም ማለት ይቻላል ከተማው ላይ 30 ደቂቃ 40 ደቂቃ እንደዚህ። እኔ የማስታውሰው ከተቀየረ በኋላ ሪሊ የምናገረው አራት አዳሮች ብቻ አድሯል በቁጥር ደረጃ ስንወስዳቸው ማለት ነው። በአዳር ደረጃ አራት ቀን ብቻ ነው ያደር። ከዚህ ውጭ ቀን ላይ ይመጣል ይሄዳል ይመጣል ይሄዳል። በጣም መሰረታዊ ክፍተት እየፈጠረብን ያለ በከተማ ውሃ የለም ወፍጮ ቤት የለም ጋራዥ ቤት የለም ሙዚቃ ቤት የለም። ሁለት የውሃ ሶርሶች አሉ እነዚያ የተያዙ ከመብራት ጋር ነው ስቲል ጄኔተር የላቸውም። ስለዚህ ይሄ መብራት ሲቆም ውሃ የለም እና እጅግ በጣም አደጋ ውስጥ ነው ያለ ከተማው። ምናልባት እኔ እንደ ኃላፊነት ይህን ለመፍታት ከዲስትሪክቱ እስከ ዞን ድረስ ደርሰናል ግን የሚሰጠን ምላሽ የሚያሳዝን እና እዚህ ግራ የሚባላለ ማለት ዘላቂ በሆነ መንገድ መፍትሄ እንዲቀመጥ ብንታገዝ የተሻለ ነው። በተፈጥሮ 15,000 እና 33,000 መስመሮች የሚባሉት ከፍተኛ ልዩነት አላቸው በችሎታቸውም በሴንሲቲቭነታቸውም። 15,000 ዛፍ ብትጥልበት አይቋረጥም አደጋም አድርሶ ቢሆን ዲን ሆኖም ቢሆን የዚያን ታክል ብዙ ሴንሲቲቭ አይደለም። 33,000 መስመር የሚባል ግን የ15,000 እጥፍ ነው ኃይሉ ነገር ግን ሴንሲቲቭ ነው። ትንሽ ዝናብ ስትጥል ትንሽ ዛፍ አጠገቧ ስትነካት እና እንዲሁም በተለያየ ምክንያት ይጠፋል። ወረዳ መስተዳድር በራሱ ሊረዳን የሚገባው ነገር ብዙ ተሽከርካሪ እኩል ለራሱ ስራ እንደሚያውለው እኩል ለኛ ሊሰጠን ይገባል ግን እንዳብዘው የለም ቶሎ ሪስቶር ማድረግ አንችልም መኪና ከሌለን የ15,000 ወደ
ወደ 33000 ከተቀየረ በኋላ በዘላቂነት መሰረታዊ ችግር የሚታይበት ሁኔታ ነው ያለ። ዋድና አካባቢ ያለውን ማህበረሰብ የመብራት ችግር በፊት ከነበረው በባሰ ሁኔታ ችግር ላይ የወደቁበት ሁኔታ ነው ያለ። የለም ብሎ መውሰድ የሚቻለን አለ ካልንም ሲመጣም በየደቂቃው የሚቆራረጥና ፓወሩም በራሱ ችግር ያለበት እንደሆነ ነው። የደብረ ማርቆስ ዲስትሪክት ይሰጠ የነበረ ሐሳብ መንገዶች ላይ ያሉ ባህር ዛፎች የተለያዩ ችግሮች በመኖራቸው ነው እንጂ መስመሩ ችግር የለበትም የሚል አንድ ሐሳብ ይሰጥ ነበር። ይሄን መሰረት አድርገን እዛ አካባቢ ያለውን ህብረተሰብ በማነቃነቅ አመራሩ እንዲያነቃነቅ ተደርጎ ከመስመሩ ጋር በአቅራቢያ ያለን አትክልት በሙሉ እንዲጸዳን የተደረገው ከዋድ ጀምሮ ደንበጫ ድረስ። ነገር ግን ይሄ ከተሰራ በኋላ ችግሩ በዚያው የቀጠለበት በባሰ ሁኔታ የቀጠለበት ሁኔታ ነው ያለ። ክልል ዲስትሪክት ጋር ባህር ዳሮች ጋር ለመነጋገር በስልክ ሞክረናል። እንግዲህ ታች ካለው ከደብረ ማርቆስ ዲስትሪክት ጋር ተነጋግረን መፍትሄ የሚሰጥበትን ሁኔታ ልንፈጥር እንችላለን የሚል ምላሽ ነው ያለው። ከደንበጫ ዙሪያ ወረዳ አቋያ የትም ቦታ መብራት ለመስራት የመብራትን ችግር ለመፈተሽ ችግር አለብን መኪና ይሰጠን ተብሎ የተከለከሉበት ጊዜም የለም። ተባብረን ነው የምንሰራ።